ያመሻሽ ሰደድ ከሩቅ የሚታይ بسم الله والحمد لله والصلاة والسلام على نبينا رسول الله وعلى آله وصحبه ومن والاه أما بعد كبران تملكات وشحشين السلام عليكم ورحمة الله وبركاته إلى الله كزهم بمكتل يا وندم التوقت موتا كتمالي بمسرق جوجام موتا كتمالي أرات مسجد وشنا كفتنيا كتر يا الله شو يا مسلم سوق وشنا اندازي هم ينقد بيت وش በጸረ እስላም ኃይላቶች መቃጠላቸው ዘረፋቸው ይታወቃል። በፌደራል እስልምና ጉዳዮች አስተባባሪነት ለሚቀጥለው ጥር 22 ቀን መላውን ሙስሊም በማስተባበር በመላ በጁማዓ ቀን መላውን ሙስሊም በማስተባበር የተጎዱትን ወገኖቻችንን ለማቋቋምና የፈረሱትን መስጊዶች ለመገንባት ሁሉም ይተባበር ዘንድ የባንክ ቁጥር ወይም አካውንት ከፍቶ እየተተባበቀ ይገኛል። የተጎዱት ወገኖች ያው የራሳችን ወገኖች ናቸው። ያጠቋቸው ደግሞ እስልምናን የሚጠሉ ሐቁን ያላወቁ ለየት ያለ አጀንዳ ያላቸው አካሎች ናቸውና ዲኑን ከማገዝ አንጻር ሙስሊሞችን ከመደገፍ አንጻር ሁሉም ማህበረሰብ እንዲረባረብና ገቢ እንዲያሰባስብላቸው ጥሬን አቀርባለሁ። አላህ Subhanahu Wa Ta'ala የሰጣችሁትን እንዲተካችሁም እለምናለሁ። ነብያችንም ሰለላሁ ዐለይሂ ወሰለም እንዳሉት አንፊቂዩን ፈቀዓለይክ ስትሰጣለህ ነው የተባለው። እነዚህን የወደመባቸውን ወገኖች የማቋቋም ተግባር ትንሽ በትንሽ መዋጮ የሚሸፈን ስላልሆነ ዓለም አቀፍ ጥሪ ተደርጎ ኢትዮጵያ ውስጥ ያሉት ብቻ ሳይሆኑ ከኢትዮጵያ ውጭ ያሉትም ወገኖቻችን ይህንን ሁኔታ እንዲረዱ እንዲያግዙ እየተነገራቸው ነው። እናንተም ባላችሁ አቅም እንድትረዷቸው እናሳስባለን። ወጪ ጥቂት ወጪ አይደለም የሚያስፈልገው። እኛ እንኳን እዛው ቦታ ላይ ሄደን ባየነው መሰረት ከ400 ሚሊዮን ኢትዮጵያ ብር በላይ ቢዋጣ በትክክል ላይ ተካው ይችላል የሚል ግምት አለን። የሚያከብረው አላህ ነው። አላህ ያክብራቸው፣ አላህ ይድረስላቸው። እኛ ግን የማቋቋም ስራውን ለመስራት ይሄን ያህል ብር ማግኘት አለብን ብለን ስለምንገምት ይሄ ብር ይደርሳቸው ዘንድ በተቋቋመው ኮሚቴ አማካኝነት በተደራጀው ወይም በተከፈተው አካውንት ገቢ በማስገባት ትብብር እንድታደርጉላቸው እንጠይቃለን። አላህ Subhanahu Wa Ta'ala ኸይር አላህ ያደርግላችሁ፣ ከሐሲድ ከመቀኛ ማላህ ይጠብቃችሁ። ይሄንን በማለት አቆማለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በእሳት ዳንኪራ በቀን ይዘረፋ